አሎ፣ አይሺ አብዲ፣ እንዴት ነህ? ሰላም ነህ? እሺ፣ ምን አዲስ ነገር አለ? ምን ነው የባለፈው ነገር? አዎ፣ በእውነት የሆነ ሁለት ልጆች ደውሎልኝ ነበር አሁን። አዎ፣ 9 ሰዓት ላይ እንመጣለን ምናምን ብሎ ነበር። ትመጣለህ? እሺ፣ እጠብቅሃለሁ፣ ችግር የለም። ናና ያቸውና ያው የሚሆኑ ከሆነ ያው 3 ናቸው እንደዚህ ናቸው መሰለኝ፣ 4ም ሊሆኑ ይችላሉ፣ ይመጣሉ። ከነሱ መርጠ አንዷን እንግዲህ አላጀንብ ታደርጋለህ። እሺ ተማም። ማክተብ ነኛ ቢሮ ነኛ አለሁት። ቶሎ ብለናሽ ጠብቃለሁ። ያላቸው እንደው ይሄ ምን አይነት ነው? ምስቱን አስቀምጦ ሌላ ሴት ፈልገ ሌላ ምስት ሁለተኛ ምስት ላገባ ነው ነው። ለማንኛውም እንግዲህ ጠፋንተው ነው እንግዲህ ደግሞ የሚሞክርበት ያለ እስቲ የመዳም ቁጥር ማለኝ ወሰን ትመጣለች። ልጆቹ እየመጡት ነው። ማን? ወአለይኩም ሰላም። ግቢ። ሰላም ነህ? ቁጭ በይ። እንዴት ነው? ሰላም ነሽ? አንቺ ነው ደወልሽው? አዎ፣ ስራ አለ ብለኸኝ ነበር ቅድም ስደውልልክ። አዎ፣ ስራ አለን። አዲስ ነሽ ለስራ ወላ አዲስ ግቢ ነሽ ወላ ከዚህ ነው? አይ እኔ ቆይቻለሁ፣ አሁን 3 ዓመት ሆኖኛል። ስራ በደንብ ታውቃለሽ ማለት ነው? ችግር የለም፣ ስራ ታገኛለሽ። አሁን ሴትዮዋ ጋር ደውላለሁ ከትንሽ በኋላ መጥቶ ይወስዱሻል። ወይም ደግሞ እነሱ ምናልባት ሀፍላ ነገር አለ ምናምን ስላሉኝ አሁን ደውዬ ካገኘዋት አሁን ነው መተን የምወስዱሽ። ካላገኘዋት ደግሞ ነገ ጠዋት ትመለሳለሽ። ችግር የለም እና ትንሽ ትጠብቃለሽ። ችግር የለውም። ግን ብዙ ትቆያለሽ ሴትዮ? ደሞዙን ስንት ነው የሚከፍሉት አታውቅም አንተ? ስንት እንደሚከፍሉ በዶላር እንጂ እኔ በብራቸው አልሰራም። እሱ ችግር የለም። ቤቱንም በደንብ ታያለሽ፣ ደሞዙንም ደግሞ ከመዳምሽ ጋር ትነጋገራለሽ። እኔ ስራ ሴት አለ ምናምን ብሎ ስለደወሉልኝ ነው እንጂ ደሞዙን አልተነጋገርኩም። አንቺ የምታየው ቤቱ ምን አይነት እንደሆነ በዛ ቤቱን አይተሽ ነው የምትናገር። እረፍትስ? ይህንን ደሞዝና እረፍት እኮ አንተ ነህ መጀመሪያ አረጋግጠህ የምትነግረን እንጂ እነሱ ገና መጥተው እሷ መቶ ካለች በመቶ ልሰራላት ነው ወይስ እንዴት ነው? መጀመሪያ ደላላ ከሆን ደሞዝና ፎቁ ስንት እንደሆነ እረፍት በሳምንት ሆነ በ15 ቀን መሆኑን አንተ ማረጋገጥ አለብን። እንዴ መሰለሽ ኔት እኛ ብዙ ጊዜ መክተብ ምናምን ሴቶች ስራ ስናስገባቸው ማለት ነው $200 ብለው መጥቶ 4 ዶር ምናምን ያሰሩታል። በጣም እያለቀሱ ነው እኛ ሴቶች ማለት ነው። ስለዚህ አሁን እኛ ያለው ደሞዝና ያዛ እኛ ነው የምናውቀው። እሱን እኛ ነገር በ15 ቀን ነው የምትወጡ። ቤቱ ምን ያህል እንደሆነ ስራ ምን ያህል እንደሚከብድሽ እዛ ላይ ቆመሽ ነው ደሞዝሽን መናገር የምትችው እንጂ እኛ የሰው ቤት ውስጥ ገብተን ስንት ዶር ነው? 4 ዶር ነው? 2 ዶር ነው? ሹጋ ራሱ ብዙ ክፍሎች ሊኖሩ ይችላሉ። ያኔ የምትጎጂው አንቺ ስለሆንሽ የሚያዋጥሽን ነገር አንቺ ነው ወስነሽ የምትናገር። የእኛ ሴቶች በብዛት በጠለብ ሳያመጡ 1 ዶር 2 ዶር እያሉ አምትናገር ከነሱ ጋር ከተናገርሽው እነሱ አያሰሩሽ። ስለዚህ ዝም ብለሽ ገብተሽ ቤትሽን አይተሽ ካሆንልሽ መስራት፣ ካልሆንልሽ ጸጥ ብለሽ ወተሽ መተው ምስግዳ የለብሽም። እሺ ትንሽ ቁጭ በይና ጠብቂ። እንትን ብዬ እደውላለሁ እነሱ ራሱ ትሄጃለሽ ወይም ነገ ጠዋት ትሄጃለሽ። ይሄ እኮ መከራከር ሳይሆን ደሞዜንና ስራዬን እኮ ነው የተናገርኩት። ይሄ መከራከር አይባልም። ግን ለማንኛውም ቁጭ ብዬ ልጠብቃቸው፣ ከሰዎቹ ቼክ ላድርግ የበለጠውን ማለት ነው። ማን? እኔ። ግቢ። ሰላም አለይኩም። ሰላም፣ እንዴት ነሽ? ሰላም። ቁጭ በይ። እንዴት ነሽ? ሰላም። አንቺ ነበር የደወልሽው? አዎ እኔ ነኝ። ስራ ፈላጊ ነሽ? አዎ ስራ ፈልጌ ነው። አዳሪ ነው ተመላላሽ? አዳሪ። አሁን ደወሉልኝ። ትንሽ ጠብቂው፣ አሁን ይመጣሉ፣ መጥተው ይወስዱሻል። እና ቤቱን አይተሽ የምትነጋገሪ አንቺ ነሽ፣ ምን አይነት እንደሆነ ደሞዙም እነሱ ነው የምነግሩሽ። አንቺ ራስሽ ነው የምትነግሪው፣ ቤቱን አይተሽ ማለት ነው።
ከተስማማሽ ትሰራለሽ፣ ካልተስማማሽ ትተዋለሽ። ሌላ ስራ እንፈልግልሻለን። እሺ። ታም ደሞዙ ስንት ነው ልትነግረኝ ትችላለህ? አሁን አልችልም። ደሞዙን እነሱ አንቺ ራስሽ ቤትን ካየሽ በኋላ ነው እነሱ የምትነግረኝ። ለምን መሰለሽ? ብዙ ሴቶች ስራ ቀላል ነው ቤታችን ትንሽ ነው ብሎ እየወሰዱት እዛ በትንሽ ዋጋ እዚህ ተስማምቶ የሄዱትን እዛ ስቃይ እያሳዩ ነው። ሴቶች አይተሽ ዋጋውን ትነጋገራለሽ፣ ከሆነልሽ ትሰራለሽ፣ ካልሆነልሽ ትተዋለሽ፣ ሌላ ስራ እናስገባለሽ። ችግር የለም። እንዴት አንተ ስንት እንደሚከፍሉ አታውቅም? እማታውቅ ከሆነማ እንዴት ቁጭ ብዬ እጠብቃለሁ? ያኔ ጠይቀክ ደውለክ ንገረኝ ስንት እንደሚከፍሉ። ቆይሽ፣ አሁን ደውዬ አጣርልሻለሁ። አሎ፣ ሰላም አለይኩም። ኬፍ ያመደን አሸቃላ ጃአት ያኒ ቤተኩም ከም ዶር ያኒ አደ አይዋ ጥራተ ዶር ያኒ አራት በጋ ከሙ $200 ወልጃዛ ብሻር ላላላ ብሻር ከማ ማትክ ደርት ኩርጃኒ እናስ አይዋ እንከም ሰተርሽም ታማም በከልማ አራንፊ ጉዳን እንዲያ ያሸጋ ባደ ሾያ ነው ተሰለሽ። ኦኬ ታማም ሰምተሻል አይደለ? ያው አነጋገርኳት። አሁን ቤቴ 3 ፎቅ ነው አለችኝ። ደሞዙ ደግሞ $200 እያዛ መቶጪው ደግሞ በ15 ቀን ነው። እንደውም እሷ ወራ አለች በ15 ቀን ነው መቶጪው። እና ከተስማማሽ ያው መግባት ትችያለሽ። አረ በቃ እገባለሁ። ሌላ ስራ ስለሌለ አማራጭ ስለሌለኝ እገባለሁ። በቃ ታማም ትንሽ ጠብቂ። ከላስ አሁን ይመጣሉ መጥተው ይወስዱሻል። ገና ማለፋንካት አይይ ኦሶቺፍቱ ሳሳ ዲትጌት አይይ አኖሶ ቁርሲኛ ንሳአን ሰዲነጋ ገራና ጉበቴ ጮጋራ አማ ገራን ኪኩ ሶዋን አዳምቢት ፍታት ጮጋራጎ ኮንተሊ በሬደ ጠለባባ ሲናንኝነቲ ጋብ ወለገረሰን አባኖሮ በሬዲና ፉላት ሲንጀደ ከገና ቁርሲ ካቴና ከኔ በሬዲና ማልከም አተሞር ማገለት የረተነኪሳ ተመላላ ተመተላላ ቁቲዮቹ ሲታተ ስላ ተታትሮ ቦብ ይል ሁኑ ታጫንቱ ሰን ታ አከለቲ ፉሬ ከተ ሰን አግቲ እሲናታ እዚ ሳዮና ከነቲ ዋን መክተባ ካን ከቲለ ፉሬ ከነቲ ና ከነታ ፉሩ ማ በርባዳ ሞት ተበጮ ፊ ምትለ ኒካይ ለቤቱ ማን ነገ ዋን ፉሩ በርባዳ ቱና ቦ ፋይዳ ማ ውጂ ቡቲ ደረቱ ውጂ ሴኖ ጂ ኢንሴንቱ ገነማ ካቴ ዋን ና ከነቱ ዮ አንከ ኢጌ ገቴቲ ዮ አንገታ ኢጌ ኦርካቲ ሀ በሬድን እሲት አታርግት ተአንዱር አርጌ ኡ ጅሬፉ ለሰንጉቱን ዱዋት አይ ቀፎ ዱዋ ከነና አላበ ቀፎ ፉረ የቸው ደንደስና ነማሲ ፈካታን አምበር ነማሲ ኤፉለ ያይ ቀፎ ፉለ ዋታከት እቱን ነገሩ ነማ ፈካቲ አይ እ ታቻን ዝን ነማ ወጤ ቆይ ማይ ቆለ ፈካቲ ማርጂ ኤዴ ማሪ እሲሞ ማና ናቱ ጅራም ወነ ዋነ ሁማን ከበደለጋ ሲገሱ ኮለጂ ዴዲ ፉቴ ይምታ አቹማን ካ ኩድራን ቤት ዘንጎት ወንድ ትግራይ ጀሩ
ሲጋራ ተኝ እቴ ተኝ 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 ተ
እኮ ስለናንተ መጥፋት አልተናገረም። ኦሮምኛ ታውቃለሽ እንዴ? አላውቅም። እና ችግር የለም። እናንተ ተነስና ተምዴን ወኒ ከነሃስ ኦፍቴቪ ነጃለቾ ነውቱ አንገሩ ሲሰንጃለ ዴ አሙ ፉዴ ዴ ማኒ ቶላ እሺ ፉዴ ዴን ታቢ እያ አሙ ፉዴ ዴ ካላስ ፉቴ አደን ተከላስ ቶላ ፉዴ ዴ ወጭ ቶንዴ አያ ናና ሰደኛ ና ሰደኝ ወይኔ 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 ባልና ሚስት ልታፋታ ነው እንደዚህ መክተቤ ከፈትከው? ኧረ ስራ ነው በእናት ስራ ነው እንዴ ምን አረጋለሁ? ምን አረጋለሁ? ወይ ሰቃጣ ነው። ኧረ ደላላ ነው ምን አረጋለሁ? ደላላ ነው። ሰው ደላላ ነው። ኧረ በእናትህ ይፋቸው እናንተ በሐቃት በሉም እንዴ ደላላ የተባለ ሁሉ ይረቁታ አላ ማትረቡ ወይኔ ስሜን አጠፋ ያረገኝ ጉዳረገኝ ጉዳረገኝ